ሄሎ ቤተሰብ እንዴት ናችሁ? ሰላም ብያለሁኝ። ዛሬ የፎቶሾፕ ቱቶሪያላችን ቀጥሏል። እንግዲህ እንዲያል ፍሪቱል ደርሰናል። ፔንቱል እና ፔንቱል ውስጥ እዚህ ስታክ ውስጥ ማለት ነው ፔንቱል፣ ፍሪፎርም ፔንቱል፣ ከርቫቸር ፔንቱል የሚባሉ አሉ ማለት ነው። ሌሎቹ አድሊት እና ኮንቨርት ማድረጊያ ናቸው። ዌል ፔንቱል ምንድነው? ፔንቱል ማለት እንግዲህ የሆነ አዲስ ቅርጽ ለመስራት እዚህ ጋር እንደሚያሳያችሁ ምንድነው ሜክስ ኤንድ ቼንጅስ ፓዝስ ኦር ሼፕስ ዊዝ አንከር ፖይንትስ ኤንድ ሃንድልስ ነው የሚለው። የሆኑ ሼፖች አሉ ወይም የሆነ የሼፕ ፓዝ አለ። እነሱን ወይ እንደ አዲስ ቼንጅ ማድረግና መስራት፣ አዲስ ቅርጽ መስራት እንዲዝ ማድረግ ማለት ነው። ኦኬ ለምሳሌ እዚህ ጋር አንድ ሼፕ እንስራ። ለምሳሌ ሼፕ ውስጥ ሬክታንግል አለ። ሬክታንግሉን አምጥተን እንዲህ እናድርግ። እቺ ሬክታንግል አለችን። ከለሩን ሰምቲንግ ደስ የሚል ነገር እናድርገውና እቺ ሬክታንግላችን አለች። እቺን ሬክታንግል ኖርማሊ ሬክታንግል ናት፣ ግን መቀያየርና ሌላ ቅርጽ እንዲኖረው ማድረግ ብንፈልግ ለራሳችን ስራ እንዲመቸን ማለት ነው። ስለዚህ እንመጣና ፔንቱል ላይ ነክተን እዚህ ጋር አንከሮችን እነካለን ማለት ነው። እቺን አንከሮቹን ከነካን በኋላ እነሱን ማንቀሳቀስ ነው የሚጠበቅብን ማለት ነው። ሉክ እንደዚህ እያደረኩኝ አሁን የተለየ ቅርጽ እንዲኖረው ማድረግ እችላለሁ ማለት ነው። ያው ቀስ እያደረጋችሁ የሚለምዱት ነው። ትንሽ ኮምፕሌክስ ነገር ናት። ቅርጿ ላይ የምትፈልጉትን ለመስራት መለማመር ነው። እዚህ ጋር ፕራክቲስ ይፈልጋል። ምንድነው የፈለጋችኋት ቅርጽ? ምንድነው የፈለጋችኋት? ሉክ እንዲህ እያደረግን የነበረን ከለር ሌላ ቅርጽ እንዲኖረው ማስደረግ ማለት ነው። ይሄ በአጠቃላይ ምንድነው ማለት ነው የፔንቱል ስራ ነው ማለት ነው። ሌላኛው ምንድነው እዚሁ ፔንቱል ውስጥ ሌላኛው ፍሪ ፔንቱል አለ። ፍሪ ፎርም ፔንቱል የኛው አንከር ፖይንቶችን ተጠቅመን እነሱን በመጨማመር የሚሰራ ነው። እንደምታያቸው እነዚህ አንከር ፖይንቶች አሉ። እነዚህን ሌላ አንከር ፖይንት መስጠት ማለት ነው። ሎክ አንከር ፖይንቶችን ተጠቅመን ነው እነሱ አንከር ፖይንቶችን ነው ማለት ነው ምን እንትን ምንለው። እሺ ዌል ሎክ አንከር ፖይንቶቻችን እነዚህ ናቸው። ይሄው አድ እያደረግን ነው። እንዲህ እያደረግን አድ ማድረግ እንችላለን ማለት ነው። በፍሪ ፎርም ነው ምንፈልጋትን ልክ ድሮ እያደረግን ሎክ ይሄን አሁን ወደ ቅርጻችን ማስገባት እንችላለን ማለት ነው። ወይም እዚች ጋር እንደዚህ መጥተን እንደዚህ ማድረግ እንችላለን። ሎክ ምንፈልጋትን ቅርጽ እየመጣን ልክ ፍሪ ፎርም ስለሆነ ቅርጽ እንዲኖረው ማድረግ እንችላለን ማለት ነው። ፍሪ ፎርም ሎክ ፍሪ ፎርም እዚህ ጋር ባይዘይ ፍሪ ፎርም ይሄ አሁን ድራግ እያደረግን ነው እንደዚህ የምንሰራው። ልክ እንደዚህ ባንፈልግ ደግሞ ለምሳሌ ይሄ ኖርማሊ ፍሪ ፎርም ነው። እንደዚህ እያደረግን እንሰራለን፣ ቅርጽ እንሰጠዋለን ማለት ነው። ተጨማሪ ቅርጾችን መጨመር እንችላለን ማለት ነው። ለምሳሌ ይሄ እንደዚህ አይነት ነገር እዚህ ጋር ደግሞ ይችኛዋ ማግኔቲክን ክሊክ ካደረጋችኋት ማለት ነው የምትሄዱበትን ይከተላችኋል ማለት ነው። ዝም ብሎ ራሱ ምንም ክሊክ ማድረግ ምናምን አይጠበባችሁ። ከዳት ኤንድ ልክ እሱ ጋር ገጥሞ ይበራላችኋል ማለት ነው። ይሄ ፍሪ ፎርም የሚባለው ነው ማለት ነው። ዌል ሌላኛው ደግሞ ኦኬ ሬክታንግላችንን እንስራ። አጠፋናት። እሷን እንስራ መልሰንና ሌላኛው የፔንቱል አይነት ምንድነው? ከርቫቸር ፔንቱል ነው። ይሄ ደግሞ ከርቫን ነው ቤዝድ የሚያደርግልክ። እዚህ ጋር ከርቭ አለች። ልክ እሷን ማስፋት ከፈለጋችሁ ልክ አሁን እዚህም ጋር ከርቫን ትነኩና ማስፋት ስትፈልጉ ማለት ነው። እንደ አይነት ነገር ከፈለጋችሁ ከርቫቸር እዚህም ትነኩና ልክ እንደዚህ ለምሳሌ ወደ ፈለጋችሁበት እንደዚህ ማለት ትችላላችሁ፣ እንደዚህ ማለት ትችላላችሁ። ወደ ፈለጋችሁበት እንደ አይነት ነገር አሰፋፍ ከፈለጋችሁ ከርቫቸርን ትጠቀማላችሁ ማለት ነው። ከዛ የምትፈልጉትን ቅርጽ ትሰራላችሁ ማለት ነው። ስቲል ግን ከርቫን ነው የምትጠቀሙት። ሉክ ከርቫን ተጠቅማችሁ ነው የምትሰሩት ማለት ነው። እቺ ከርቫቸር ይባላል። እሺ ይሄ አንከር ፖይንት አድ ማድረጊያ ነው። ልክ እዚህ ለምሳሌ የነበሩት እዚህ ጋር ከሆነ ልክ እንደዚህ አድርጋችሁ እዚህ አንከሮች እየጨመራችሁ ነው ማለት ነው። ከዛ በኋላ እነሱን ለማስፋት እንዲያመቻችሁ የነበሩትን 4 አንከሮች ይጨምርላችኋል ማለት ነው። ሰብስትራክት ማድረጊያው ደግሞ እንደዚሁ አንከር ፖይንቶችን ሰብስትራክት ያደርግላችኋል ማለት ነው። እቺኛው ሬዝ ያደርግላችኋል ማለት ነው። ልክ እቺን ስነኳት ሎክ ያጠፋታል ማለት ነው። እዚህ ጋር ያሉትን አንከሮች እያጠፋልን ከዛ በእነዛ በአዲሶቹ ብቻ እንድትጠቀሙ ያደርጋችኋል። ይሄኛው ኮንቨርት ማድረጊያ ነው። እቺኛው ሉክ ይሄ ኮንቨርት እያደረግናት ነው። እቺኛዋን ሎክ ወደ ፈለግንበት ማለት ነው እንዲህ እያደረግን የምናደርግባት መንገድ ናቸው። እንግዲህ ፍሪቱል
ምንድነው ፔንቱል የሚባለው ይሄን ይመስላል ማለት ነው። ቴንክ ዩ